سلام یک یوتیوب بیت سبوچ این کانال رو چانل چین بسلام مت آچو English full course for beginners بلند بجات مرناو بیگنر روشن تا سابی آدر رگ مرو یا انگلیسی یا کورس لای که English حالا فایت آنستن آهن ورد روشن ایتن و ده سینتینس من نام را بسلی ولی در سانال English full course پاوزون دیت نیال فردی آلو کاچو مجات مرای لای یا منیوم قانقا من نشاو بیزو من درناو الفابیت نو مانیوم قانقا می مسیر رتاو کافیده لات لاین هست لذی مجبور مرای لای النسل اینفاسایز ادرگن یا انگلیش الفابیت یا ین الفانال که زاو ماسکت لامو بیزیک ریدینگن اند رایتینگ سکیل آشن لاماس ادرگ انگلیش الفابیت لای یالوتون سل وول ناسل کونسونات بسافیوی تنال که زاو ماسکت تل سل پارت آف سپیچ سمنتونی کال کفلوچ ناون پرونون ادجکتیو ورب ادورب پریپوزیشن کنجکشن اینترجکشن بلن سل سمنتونی کال کفلوچ بسافیو ایتن متنال آهن ایولو تمرت تتقالو علامو مندنو انانتن تكلنيا عرفت نغر ان تسرو ماس تشالو سلا بارتس اوف سبيتش سلا فيرب سلا برونون وي ديمو سلا ادفيرب يتمارنو مندنو عرفت نغروچن بمن سرا غيزي انسو بتام اسفلاغي سلوونو انسو نو يسكاكان تكلنيا ي جراماتيكال هج يطبق عرفت نغر امن سراو سلازي اهون كونغراتوليشن اسكاون يتماراچوتن بسرات بسكيتاما منغد يقرساچو كهونه بتام طرو ليفل لا يدرساچوحال كزي بوالا يالوتن لممار بتام ايكبداچو اسكاون يتمارنون بسرات تنققاچو كاوقاچو كزي بوالا يالون مسرات يزاچو متاچوحال بيينو مامنو ايكبداچو سلازي زاري بقطعينت ود تينس نبر امنالفو نغرغن تينسن قطتا كمايتاچن بفيت سينتينس مندنو عرفت نغر من لو بامارنيا سنتينس سينتينسوچس ارلول اميرو زاري ان يالن ملكام قويتا زاری من نه اون درخواچو سل سینتینس نو سل ازی سینتینس من مالات نو امیران کامیت هاشن بفیت مجمع ریل لیتروش نبرو لیترس نبرو لمساله دی میبال او میبال جی میبال سوست لیترو چالوی انزی انگلیسی نیاله سنت لیترو چالوی هست دست لیترو چالوی یه ریل انزی سوست لیتروش ناچاو انزی سوست لیتروش دگمو لمساله orderly باس کامنت آچاو یهونه منی مسیر رو تولینیال word dog میل wordی مسیر رو تولینیال لای دلله سلزی dog مندنو and کالو word دنو ای دلله ازش کار دمو ز میل and word دلین کالویه dog میل اندایینو لیلک آلان لین the dog run away بل run away سنت کالاتو چالی آرات کالاتو چالی مچ ارشالی من آرگالو full stop آرگالو منی مسیر رو تکی سینتینس مثلا روش کی مالاتم؟ سو واردش دم و من نیستونال سینتینس ایستونال مالاتم. آن چیکا محله جامپ هر رو کاشون کارو چال. اون نما فریز نه انگلیسی یعنی کلوز منو لاله. اون نسو لوره فیتن مات. آباشون زات ماش ایمپورتان سایر ول ملاقونو توپیک کاشن واردشی سب سبو سینتینس ایستونال. سینتینس یه منوش سب سبرو زیگارم سری آرات واردو چالو. The dog ran away. آرات کالاتو چالی یک آلاتوی سب سبرو. نگارگر سینتینس یک آلات سب سبرو. میرو بچاون تکرار یه دیفینیشن ایمون. تاک علاوه بر سبنت بار لفه لمساله زه علوقین که زه away لامدات away که زه ران لامدات ران dog. خلا تو میک علاوه بر سبنت چو. یه مجمع روم آرت کالالو خلا تو میوم آرت کالالو خلا تو میدم تو مثلا سه کالاتوش نیالو. زیگارم زال زیگارم زال زیگارم dogال زیگارم مال رانم away خلا تو میگارالو. نگارگن یه خلا تو میوم آرفتن نگارای دل. عرفت نگر لامه بالی کلا سب سب نت بچه سای هون مینینگ فول ترجم یه از حسام ماستل الف مشار آل بث مالاتنو سو ترجمی آللو عرفت نگر لامه ماستل الف دمو انگلیسی نیاله S V O متبار خلی دگاگمیا ثالو استراکشر آلچ S V O یه مجمع مراون تکرار یه استا بیستن S V O سلام تکاتلرنو مجمع مرایلی سابجکت متوال سابجکت آچن زدوج میلونو یچی S نج و ماسکاتل ورب متوال آیا چوت ورب اوبجکت لینورم لینورم میچلار نگر گن اوردرو مجبور میشه سبجکت اتلو ورب رو میمتو. سل S V O سبجکت اند اوبجکت بیه باستا مارکوت ویدیو لیک هزی بفیت سرچوال اسو گیره چو میت شلال چو. The dog ran away. سل ازی سینتینس بکا بیزنو. تکرینی سینتینس سر چو مالات. یعنی سینتینس نگو گرا چلی میت کم تشلال چو. یعنی سینتینس اوفا چلی میت کم تشلال چو. یعنی بهم تگوست تلال چو لوره فیت. بس پوکن انگلیش یا گذا چو. فلوئنسیا چون یعنی گر انتنا چون کافه مارک تشلال چو مالاتنو. سل ازی سینتینس مالات ایه مالاتنو. سینتینس اندیتی کافه لالو منام میلو تندمو. ورسون نامرالن ملکام وایتا.
sentence ምን ማለት እንደሆነ ለማየት ሞክረናል በማስከተል sentence በአረፍተ ነገር የምንለው በተለያየ ካታጎሪ ሊከፋፈል ይችላል እንግሊዘኛ ላይ ለምሳሌ simple compound compound complex እያሉ የሚከፋፈሉ የአረፍተ ነገር አይነቶች አሉ ምናልባት ሰምታችሁት ከሆነ አይ ዶንት ኖ declarative ወይ ደግሞ statement interrogative imperative እና ደግሞ exclamatory sentence ተብለውም ደግሞ የሚከፋፈሉ አሉ እሱ በተለያየ መልኩ ነው የሚከፋፈለው sentence በሁለት አይነት መንገድ ይከፋፈላል የመጀመሪያው based on their structure ነው based on their structure ሁለተኛው ደግሞ based on their function based on their structure በምንል ጊዜ አረፍተ ነገር ሲሰራ ምን ብያችኋለሁ SVO እንጠቀማለን አይደለም SVO እንጠቀማለን subject verb object እንጠቀማለን subject ምንድነው verb ምንድነው object ምንድነው ከዚህ በፊት እያየነው ነው የመጣነው ስለ subject ስለ object የሰራሁት ቪዲዮ አለ እሱን ቼክ ብታደርጉ more እውቀት ታገኛላችሁ ስለዚህ ይሄንን structure በምንጠቀም ጊዜ አረፍተ ነገር እንሰራለን ማለት ነው structureው ምንድነው አንድ subject አለኝ አንድ verb አለኝ ማለት ነው አንዳንድ አረፍተ ነገሮች ደግሞ ለምሳሌ አቤል and ሚኪ went away ብል ለምሳሌ እዚች ጋር አቤል እና ሚኪ ሁለት ሳብጀክት አለኝ ማለት ነው አዚስ ታይም ሁለት ሳብጀክት በሚኖርኝ ጊዜ ሴንቴንስ ስትራክቸሩ ይቀያየራል ማለት ነው ስትራክቸሩ ስለዚህ ሲምፕል የሚባል ይኖረኛል ኮምፓውንድ የሚባል ይኖረኛል ኮምፓውንድ ኮምፕሌክስ የሚባል ይኖረኛል እያለን እንቀጥላለን አራት አይነት አሉኝ ስለዚህ ይሄኛው የመጀመሪያው ካታጎሪ ምንድነው based on structure ነው ማለት ነው ያረፍተ ነገር structure ምን ያህል subject አለኝ ስንት clause የሚባላሉ independent clause dependent clause ምናምን እየተጠቀምኩኝ ምን ያህል independent clause ምን ያህል dependent clause ነው እየተጠቀምኩ ያለሁት ብቻ ባጭሩ structure ላይ ነው ማለት ነው እሱ ላይ detail የገባው ያልሆነ የዛሬው አላማችን እሱ ስላልሆነ ነው ፕላስ ደግሞ beginner level ላይ ያላችሁ ስለ ይሄኛው ማየት አይጠበቅባችሁም ዋናው እኛ የፈለግነው ሁለተኛው ነው based on their function አረፍተ ነገሮች function ማለት አገልግሎት ወይ ደግሞ ጥቅም ማለት ነው አረፍተ ነገሮች የተለያየ ጥቅም አላቸው ለምሳሌ simple አረፍተ ነገር አበበ በሶ በላ ስል እና አበበ በሶ በላ ስል ልዩነት ምንድን ነው ድምጹ ላይ ልዩነት አለ አይደለ አበበ በሶ በላ ስል ለሆነ ሰው እየተረኩ ነው ገለጻ እየሰጠው ነው አበበ በሶ በላ አበበ ምን አደረገ በሶ በላ አበበ በሶ በላ ስል ደግሞ ምንድነው question mark አላት በጽሑፍ ሲሆን ጥያቄ ይሆናል ማለት ነው ስለዚህ ፈንክሽኑ ምንድነው የመጀመሪያው መረጃ መስጠት ነው አበበ ምን እንዳደረገ ሁለተኛው ደግሞ ጥያቄ መጠየቅ ነው ሶስተኛው ደግሞ አበበ በሶ ብላ ብል ደግሞ ምንድነው ትእዛዝ ነው የመጀመሪያው ገለጻ መስጠት ነው ሁለተኛው ጥያቄ መጠየቅ ነው ሶስተኛው ደግሞ ገለጻ እንትን ትእዛዝ ማስተላለፍ አበበን በሶ እንዲበላ ማዘዝ ስለዚህ based on function አረፍተ ነገሮች ለስንት ይከፈላሉ ለአራት ይከፈላሉ ማለት ነው ስለዚህ አራቱን እንዴ ዋናው አላማችንም ደግሞ ምንድነው እንዴት አድርገን ለሰዎች የሆነ ነገር ማብራራት መቻል ንግግራችን ላይ ለምሳሌ የሆነ ነገር አደረኩ ብዬ ለሰው ሳወራ ያ ከአራት ውስጥ አንደኛው የመጀመሪያው ስቴትመንት የምንለው ሁለተኛው ደግሞ ለሰው ጥያቄ መጠየቅ እንፈልጋለን አዛ ታይምም እንዴት ጥያቄ መጠየቅ ይችላል ስለዚህ እነዚህን አራቱን አረፍተ ነገሮች እንድትችሉ ነው ዋናው እኛ የምንፈልገው ስለዚህ አራቱ እነማን ናቸው ልዩነታቸውስ ምንድነው የሚለውን እስቲ አስፍተን ለማየት እንሞክር ኦኬ based on their function sentence ለአራት ይከፈላል የመጀመሪያው statement ነው የምንለው statement ወይ ደግሞ declarative ሲባል ግር እንዳይላችሁ declarative አራት አይነት አረፍተ ነገር አይነቶች አሉኝ የመጀመሪያው statement ወይ declarative በአማርኛ ለምሳሌ ገለጻ ብዬ መተርጎም እችላለሁ ለእናንተ እንዲቀላችሁ ብዬ ነው ስለዚህ በምሳሌ ስንደየው ነው የሚገባችሁ አበበ ኤት በሶ አበበ ምን አደረገ በሶ በላ ገለጻ ነው የሆነ ነገር እየገለጽኩ ነው ስለዚህ ማንኛውም ነገር አብዛኞቹ ስቴትመንት ናቸው የምናወራቸው ንግግሮች ለምሳሌ አሁን እዚህ ጋር ለእናንተ ራሱ ሳብራራ የምጠቀማቸው አረፍተ ነገሮች ስቴትመንት ናቸው ምክንያቱም ገለጻዎችን ነው ለእናንተ እየሰጡ ያሉት እኛ አይደለ ስለዚህ የዚህ አይነት አረፍተ ነገሮች እንዴት መስራት ይችላሉ ኤስቪኦ ነው የምትጠቀሙት ብያለሁ እሱ ደግሞ ቴንስ ላይ በደንብ እናዳብረዋለን ስለዚህ የዚህ አይነት አረፍተ ነገሮች ስቴትመንት እንላቸዋለን ማለት ነው ስቴትመንት ለሁለት ይከፈላል ስቴትመንት ለስንት ይከፈላል ለሁለት ስለዚህ ይሄን አንድ ብየዋለሁ 1.1 እና 1.2 ብዬ ለሁለት ልከፈላቸው የመጀመሪያው ፖዚቲቭ ሁለተኛው ደግሞ ኔጋቲቭ እነዚህንም ጠንቅቆ ማወቅ ያስፈልጋል ፖዚቲቭ እና ኔጋቲቭ ፖዚቲቭ ስል ይሄ አበበ በሶ በላ ያልኩት ፖዚቲቭ ነው
أبابة إيت بسو إيت بسو لم بوستيف تبالة أون تاوي ترغم على أبابة يهو نغر عدر رغة نيغاتيف سارا غورة مومدنو على عدر رغم نو بكا يادر رغو نغر على عدر رغم بي مافرس نو نيغاتيف مالت سلازي هينن ودى أفراش نتن ديتك أيرو عالون موك عدل بي نيغاتيف سينتين سنديت مسراس نعدل بي أبابة did not مثلاً جمر كوبات كذا eat بسو يقول تعرف تنا قال يونات مندرو خلاص توم statement أنا شو قالز أنا شو أزيجا أدر رجع أزيجا رم على أدر رقم خلاص توم قالز أنا شو أبابة eat بسو خلاص يوم رم أبابة did not eat بسو أبابة بسو بلا أزيجا رم أبابة بسو على بلا خلاص تعرف تنا قالوا شارينيا يفرستوان positive نو خلاص يوم رمو negative نو مالتهم ديت negative أدر ركوتين كافي لفتو did not جمر كوين كذا eaten eat أدر ركوتين إيه من تمرتناو يا taste تمرتناو تنسون زيغا تلا يلا شو اي simple past يبالا simple past وده negative سيك ايار انده يترميك ايار تنس لأينا مات ابتانا زاري سلا sentence نو منارو sentence منا ينتالو منا ميرتو انده تاو قرون كذا اي تمرت لا تنس غبات سلا ميونانو تنس لأي positive انسرالن negative انسرالن يعني بدن بنا يوالن بمهونو سلا زي statement هينو ويدمو declarative غلزا عون وده هلا تنياو انلف يتشين انات فاتنا space اندبقان هلا تنياو انلي يمجمع مرة أو statement وهي رمو declarative يالله على moment إنه غلط أما كير لساو أببة بسوا بلا إن أببة بسوا ما بلاتو لما نقدر سنفعل جنو هلا تاني أو جن إن ده زي رلا هلا تاني أو من الأول interrogative interrogative وهي رمو question إنه من الأول أهون زي كات إيه كيمة إيه كنا منفعل جنو ياك اسمه تيجي مشارل لبن نجوا غراتش ليت ياك أوتشالو هيرلا سوون تيجي كلام إنجليزية أذا تايم عندي تيجي أوتشن متى إنجشال إيهم بثينس نوعي ماله سو ثينس ليه بمن إنجليزي انتي كلام كدم أببة إيت بسو بيجينا برا هيرلا إيه أببة بسو باللارو عون هي إنتروغاتي ويرم كويش تيجي هيرلا غلاس عنو لسه غلاس أيه ساتوينو بفول ستوب نوعي ماله غلاس أسيون ماله سو بفول ستوب نعاركن كويشن ساروغوس أببة بسو بالتوال وعي بيجينا هيرلا بامارية متى كاو በእንግሊዝኛ ሲሆን ደግሞ ዲድ ብዬ ነው የሚጀምረው ለምን ዲድ ሆነ እሱ የቴንስ ትምህርት ነው ዲድ አበበ ላሉ ኢት በሶ ከዛ በምን በኩዌሽን ማርክ ማረቅ አለበት በፉል ስቶፕ አያልቅም ይሄ ስቴትመንት ነው ይሄ ደግሞ ኢንትሮጋቲቭ ወይ ደግሞ ኩዌሽን ነው ጥያቄ መጠየቅ በምንፈልግ ጊዜ እንደዚህ እንጠቀማለን ማለት ነው ዲድ አበበ ኢት በሶ ይሄንን ስትራክቸር መስራት መቻል አለብኝ interrogative sentences ዎችን መስራት አለብኝ did እንዴት እንደመጣሽ ማወቅ አለብኝ ቀጥሎ ይቺ subject እዚህ ጋር ይቺ ደግሞ v1 ለምን v1 ሆነች እዚህ ጋር ደግሞ 8 v2 ለምን v2 ሆነች ይሄ ምንድነው የቨርቦችንና የቴንሶችን ዕውቀት ይጠይቃል ስለዚህ ያንደረደርኳችሁ ነው ወደ ቴንስ በቀጣይ ቴንስን ሀብለን እንጀምራለን እሱ ላይ በሰፊው እናየዋለን ማለት ነው ብቻ interrogative እምንላቸው ጥያቄ ናቸው የሚያልቁትም ደግሞ በquestion mark ነው ማለት ነው ቀደም ስቴትመንቶች ለሁለት ይከፈላሉ ይላሉ ፖዚቲቭ እና ኔጋቲቭ እሱ እዚህ ጋርም ይሰራል አበበ በሶ በልቷል ስል ፖዚቲቭ ነው አበበ በሶ አልበላም ስል ይሄ ማፍረስ ሲሆን ደግሞ ኔጋቲቭ ይሆናል ነገር ግን ከሱ ውጪ ኢንትሮጋቲቭ ለሁለት በጣም ብሮድ ለሆኑ እንትኖች ይከፈላል ጥያቄ ሁለት አይነት ጥያቄ አለ በእንግሊዘኛ yes or no question እና yes or no question እና wh question አለ ስለዚህ ሁለቱን እንዴት መስራት እንዳለባችሁ ቴንስ ላይ ነው የምናየው ይሄንንም yes or no question በሚል ጊዜ ለምሳሌ do you speak english ላሉ ይሄ ጥያቄ ነው አይደለ do you speak english እንግሊዘኛ ትናገራለህ ጥያቄ ነው የሆነ ሰው ይናገራል አይናገርም የሚለውን ኢንፎርሜሽን እንዲሰጠኝ እየጠየቅኩት ነው ይሄ yes or no question ይባላል ለምን እንደተባለ እናየዋለን wh question ደግሞ where do you live ብልስ ስለዚህ yes or no question እምንላቸው መላሹ የሚመለስልን ወይ yes ወይ no ብሎ ነው do you speak english ስል የሚችል ከሆነ የሚናገር ከሆነ yes ይለኛል የማይናገር ከሆነ ደግሞ no ይለኛል no i don't speak english ይለኛል ማለት ነው ስለዚህ የዘይን ጥያቄዎች yes or no question ይባላሉ መላሻቸው ወይ yes ነው ወይ no ነው ማለት ነው wh question እምንላቸው ደግሞ yes ወይ no ብሎ አይመለስልኝም መላሽ ይሰጠኛል ፕላስ ደግሞ ጥያቄው የሚጀምረው በ wh question word ነው WH question word እምንላቸው what which when who whom
whose ምናምን ይያል ምን ዘረዘራቸው አለ አይደለ እነሱ ናቸው በእነሱ ይጀምራል አሁን እዚህ ጋር where በሚለው ነው ይጀምራልኝ ስለዚህ where do you live እዚህ ጋር yes የት ነው የምትኖረው ስለው yes አይለኝም no ሊለኝ አይችልም ምላሽ ይሰጠኛል የቦታውን ስም ይነግረኛል ማለት ነው ስለዚህ ልዩነታቸው ይሄ ነው እነዚህ wh question በ wh question word ነው where when which how ያለን እንጠቀምባቸው WH question word ምላቸው እነዚህ W እና H ያለባቸው የጥያቄ መጠየቂያ ቃላቶች አሉ እነሱን እንጠቀማለን plus ደግሞ ምላሻቸው either ወይ yes ነው ወይ no ነው ማለት አንችልም ለነዚህ ማለት ነው ስለዚህ ጥያቄ ሁለት አይነት አለ ማለት ነው yes or no እና WH question እነዚህም እንደቀድሙ positive እና negative ለሁለቱም አለ positive negative እዚህ ጋርም እንደዛው positive የፖዚቲቭ እና የኔጋቲቭ ልዩነት በጣም ቀላል ነው ቀደም አበበ በሶ በላ ስል ፖዚቲቭ ነበር አበበ በሶ አልበላ ማፍረስ ነው አይደለ ኔጋቲቭ ለማድረግ እዚህ ጋር ደግሞ ዱ ዩ ስፒክ እንግሊሽ ስል ፖዚቲቭ ጥያቄ ነው ፖዚቲቭ የስ ኦር ኖ ጥያቄ ነው እንግሊዘኛ አትናገራለህ ስል ፖዚቲቭ ጥያቄ ነው እንግሊዘኛ አትናገርም ይሄ ደግሞ ኔጋቲቭ ይሆናል ማለት ነው ስለዚህ ያኔ ምን አድርጓለው ይቺን ዱን አጠፋትና ያስ ዶንት አደረኳትኝ በቃ don't ማለት do እና not አብሮ ሲቀመጡ ባጭሩ ስንጽፈው ነው don't የሚለው ስለዚህ ስናነበው እንዴት ይሆናል don't you speak english እንለዋለን ማለት ነው don't you speak english as this time this yes or no question is a negative type ማለት ነው negative type yes or no question ነው ማለት ነው እዚህ ጋርም እንደዛው where do you live ይሄኛው ለምሳሌ positive question ነው not የለበትም አፍራሽ አይደለም ማለት ነው ስለዚህ እዚህ ጋር የምትይዙልኝ ምንድነው ስቴትመንት ገለጻ ነው ኢንትሮጋቲቭ ደግሞ ኩዌስቸን ጥያቄ ለመጠየቅ የምንጠቀምበት አረፍተ ነገር ነው ማለት ነው እነዚህን እንዴት መስራት እንችላለን የሚለው ቴንስ ላይ ነው የምንማረው ዛሬ እነማን ናቸው ምን ምንድን ናቸው የሚሉትን ነው የምትይዙልኝ ሁለቱን አይተናል አሁን ሁለት ይቀሩናል አራት አይነት ነው ያሉት ሁለቱን ደግሞ እናስከትል የመጀመሪያው ስቴትመንት ወይ ዲክላሬቲቭ የምንለው ገለጻ ለመስጠት ነው የምንጠቀምበት ሁለተኛው ደግሞ ኢንትሮጋቲቭ ወይ ደግሞ ኩዌስቸን የምንለው ጥያቄዎችን ለመመስረት ሁለቱ በጣም አስፈላጊ ናቸው ንግግሮቻችን እኔ እስካሁን ሳስተምራችሁ ለምሳሌ ንግግሮቼ በጣም የታጠሩት በመድረው በስቴትመንት ነው እናንተ ለምሳሌ እየጠየቅኩ አይደለም ከፊለፊቴ ሰው የለም እየጠየቅኩኝ አይደለም ስለዚህ ኢንትሮጋቲቭ ሴንቴንስ እየጠቀምኩ አይደለም ሁለተኛው እስካሁን ስጠቀም የነበረው ስቴትመንት ወይ ደግሞ ዲክላሬቲቭ የምንለው ነው ማለት ነው ጽሑፍ ላይ ሲያርፍ በፉል ስቶፕ ነው የሚያልቀው ኩዌስቸኖች ደግሞ ሄደው ሄደው በኩዌስቸን ማርክ ነው የሚያልቁት 3 ኢምፔራቲቭ እንላችኋለን እነዚህ አስፈላጊ ናቸው ንግግር ውስጥ አሉ ኢምፔራቲቭ ወይ ደግሞ በአማርኛው ትእዛዝ ቀድም ካየናቸው ውጪ ናቸው እነዚህ ትእዛዝ እንዴት ማስተላለፍ ይችላልው ከፊት ለፊት ያለውን ሰው ለምሳሌ ውጣ እላለሁ አይደለ በአማርኛ በእንግሊዘኛስ እንዴት ነው ውጣ ለማለት የምጠቀሙ በእንግሊዘኛ ኢምፔራቲቭ ሴንቴንስ ለመስራት ጀስት የምታቋጥን ቨርብ እሷን ብቻ መጥራት ነው መውጣት ምንድነው ጎ ነው ጀስት ጎ ካላችሁ እያዘዛችሁት ነው ውጣ ማለት ነው ጎ ና ለማለት ካም ነው የምትሉት ስለዚህ እንዴት አድርጌ ትእዛዝ ማስተላለፍ እችላለሁ የሚለው ኢምፔራቲቭ ሴንቴንስ ነው ማለት ነው ጀስት ጎ ብቻ ስትሉ ውጣ ማለት ነው ስለዚህ ቪዋኖን ብቻ በመጠቀም አሁን እንዴት ኢምፔራቲቭ ሴንቴንስ እንሰራለን የሚለው እሱንም ለወደፊት እንመጣለን ነገር ግን ኢምፔራቲቭ ሴንቴንስን የሚባሉ አሉ ኢምፔራቲቭ ሴንቴንስን ቴንስ ላይ እንማርም ለብቻቸው ነው የምናያቸው ኢምፔራቲቭ ሴንቴንሶችን ስለዚህ ብቻ ግን ትእዛዝ መሆናቸው እንድትረዱልኝ ይፈልጋሉ ፋይናሊ የመጨረሻዋ ኤክስ ክላማቶሪ sentence type አሉ እነዚህ ደግሞ ለምሳሌ ዋው ብዬ ቀላጋና አረጋለሁ what a nice game ብል ለምሳሌ እስካሁን ሶስት ያረፍተ ነገሮች አይነቶችን አይተናል statement ገለጻ ለማስተስ ነው የሆነ የሆነ ነገር ተደረገ ለማለት ነው ሁለተኛው ደግሞ ጥያቄ ለመጠየቅ ነው ይሄኛው ለምሳሌ ዋው what a nice game ስል ይሄ statement አይደለም ጥያቄ እየጠየቅኩ አይደለም ኢንትሮጋቲቭ አይደለም ሶስተኛው ነው ትእዛዝም ለሰው ያስተላልፍኩ አይደለም ኤክስክላማቶሪ ሴንቴንስ ይባላሉ መደነቅን መገረምን ለማሳየት ዋው ስል የሆነ ነገር አስደንቆኛል ምን አልኩኝ what a nice game ምን አይነት የሚያስገርም ደስ የሚያሰኝ ጌም ነበር ይያልኩኝ አይደለም ስለዚህ እነዚህ ግነትን የሚያሳዩ ኤክስክላማቶሪ ሴንቴንስ ይባላሉ ማለት ነው ስለዚህ ከሞላ ጎደል ስለ ሴንቴንስ ይሄን ያህል ካወቃችሁ በጣም በቂ ነው በማስከተል ዋናው አላማ ግን ምንድነው መጀመሪያ ላይ የዛሬው ትምህርታችን ሴንቴንስ ምንድነው ሴንቴንሶችስ ምን አይነት አሉ? ንግግራችን ላይ ስቴትመንቶችን እንጠቀማለን። ይሄ መጀመሪያ ላይ ያየነው ገለጻ ምን ነው?
ሁለተኛው ደግሞ ኢንትሮጋቲቭ ሰዎችን ጥያቄ እንጠይቃለን። ሶስተኛ ትእዛዝ እናስተላልፋለን። አራተኛ ኤክስክላማቶሪ ስንደነቅ ደግሞ አረፍተ ነገሮችን መስራት መቻል አለብን። እነዚህን ዛሬ አይተናል። ዋናው ዓላማ ግን ከዚህ በኋላ የምናየው ቴንስ ላይ በተለይ የምናየው እነዚህን አረፍተ ነገሮች እንዴት አድርገን መስራት እንችላለን የሚለውን እናያለን ማለት ነው። በመሆኑም ቴንስን በስርዓት ተዘጋጅቼ ነው ለእናንተ የማቀርበው። ቴንስ በጣም መሰረት ነው። ቴንስን አወቃችሁ ማለት ኢንተርሚዲየት ሌቭልን በስርዓት አልፋችሁታል የሚል እሳቤ ነው እኔ የሚኖረኝ። ቴንስን መረዳት ማለት ለእንግሊዝኛ የትምህርት ፓዛችሁ ላይ በጣም ትልቅ ተጽዕኖ አለው። ቴንስን ሳትረዱ ወደ ቀጣዮቹ ሌቭሎች ማለፍ አይቻልም ማለት ነው። በመሆኑም ቴንስ እንደምታውቁት በጣም ቫስትና በጣም ሰፊ ነው። ቨርብን እንኳን ለማስተላለፍ ስለ ቨርቦች ለመማር 3 ቪዲዮዎችን ሰርቻለሁ። ቴንስ ደግሞ በጣም ሰፊ ነው። እንግሊዝኛ ላይ 12 አካባቢ ቴንሶች አሉ። 12ቱን ቴንሶች ከቨር ለማድረግ በሳምንት አሁን ቪዲዮ እየለቀቅን ያለ ነው። ማክሰኞ፣ ሐሙስና ቅዳሜ ነው። በሶስት ቀኖች ውስጥ እናስኪደው ካልን በጣም ብዙ ሳምንቶችን ይፈጃል። ሲምፕል ፕሬዘንትን ለብቻ ለምሳሌ ለብቻ 2 ቪዲዮ ልንሰራ እንችላለን። ፕሬዘንት ኮንቲኒዩስ ለብቻ 2 ቪዲዮ በጣም እያሰፋን እንትን እያልን ነው የምናየው። ስለዚህ ያሰብኩትኝ ምንድን ነው ከተቻለ ከሰኞ እስከ እሁድ በየቀኑ የቴንስ ሲሪየስ የሆነ ቪዲዮዎችን ለመልቀቅ እሞክራለሁ። እሱን ደግሞ ማድረግ የማልችል ከሆነ ቢዚ ስኬጁል ላይ ያለኝ እሱን ማድረግ የማልችል ከሆነ ደግሞ በሳምንት 3 ቀን የነበረው እሱን ሰፋ አድርጌ 4-5 ቀን አድርጌ ለመልቀቅ እሞክራለሁ። ቴንስን እናንተ እንዲገባችሁ በጣም በስርዓት በቂ ዝግጅት አድርጌ ነው የማስተምራችሁ። በመጨረሻም እናንተን የምጠይቀው አንድ ሪኩዌስት ምንድን ነው፣ ቴንስን በቀላል ሁኔታ እንድትረዱት ፕላስ ደግሞ ትልቅ የቤት ስራ አቃላችሁ እንድትመጡ ስለ ፕሮናውን፣ ስለ ሳብጀክት፣ ስለ ኦብጀክት ፕላስ ደግሞ ስለ ቨርብ እነዚህን 4 ተርሞች ፕሮናውን፣ ቨርብ፣ ሳብጀክት እና ኦብጀክት እነዚህን በስርዓት ጠንቀቃችሁ አውቃችሁ መምጣት ይኖርባችኋል። ዛት ታይም ቴንስን በምትማሩ ጊዜ አይከብዳችሁም ማለት ነው። ስለዚህ ቴንስ ላይ እስክንገናኝ ድረስ መልካም የጥናት ጊዜ እመኝላችኋለሁ። ቴንክስ።